የተደበቀው ግዛትና የሌሊት አውሮራ ጀብዱ። በአንድ ወቅት በኤቨርላንድ መንግሥት ኦሮራ የተባለች ወጣት ሌሊት ትኖር ነበር። ኦሮራ ከሌሎች ሌሊቶች በተለየ መልኩ ነገሮችን የማወቅ ጉጉትና ደፋር ልብ ነበራት። ብዙውን ጊዜ ከቤተ መንግሥቱ ግድግዳ ባሻገር የጀብደኝነት ሥራ ለመሥራት ትናፍቅ ነበር። ከዕለታት አንድ ቀን ኦሮራ በንጉሣዊ ቤተ መጻሕፍት ውስጥ እየሄደች ሳለ አቧራማ በሆነ መደሪያ ውስጥ የተደበቀ አንድ ጥንታዊ ነገር አየች። በጣም እየተገረመች ስትከፍተው ከኤቨርላንድ ድንበር ባሻገር ስለሚገኝ አንድ የተደበቀ ዓለም የሚያሳይ ታሪክ ለማግኘት ቻለች። ይህ ዓለም አስማት የተስፋፋበትና ምስጢር የተሰወረበት ዓለም ነበር። ኦሮራ የማወቅ ከፍተኛ ጉጉት ስላደረባት ከምስጢራዊው ዓለም በስተጀርባ ያለውን እውነት ለማወቅ ጥረት ማድረግ ጀመረች። በታማኝ ጓደኛዋ መርሊን በተባለች ጠቢብ ጉጉት እርዳታ ምስጢራዊ የሆኑ ፍንጮችን በማስተዋል የጥንታዊ ትንቢቶችን መንገድ ተከተለች። ኦሮራ ከመንግሥቷ ጋር ወደሚዋሰን ደን ዘልቃ ስትገባ ምትሃታዊ ፍጥረታትና እንዲሁም ከባድ ፈተናዎች ገጥሟት ነበር። ይሁን እንጂ ያጋጠማትን እያንዳንዱን እንቅፋት ተቋቁማ የተደበቀውን ዓለም ምስጢር ለመክፈት ይበልጥ እየጠነከረች መጣች። በመጨረሻም ኦሮራ ረጅምና አደገኛ ጉዞ ካካሄደች በኋላ በተዘነጋ ቤተ መቅደስ እምብርት ውስጥ የሚያንጸባርቀውንና የሚያብረቀርቀውን የግዛቱን ቁልፍ አየች። ይሁን እንጂ ቁልፉን እጇ ለማስገባት ስትጣጣ አንድ ኃይለኛ ጠንቋይ አጋጠማት። ይህ ጠንቋይ ጥረቷን ለማደናቀፍ ፈልጎ ነበር። ነገር ግን ኦሮራ ጠንቋዩን በድፍረት ተጋፈተችው። አስማተኛው የጨለማ ኃይል ቢኖረውም የአውሮራ ድፍረትና ቆራጥነት ከሁሉ የላቀ የጦር መሳሪያ ሆነ። በመጨረሻም ኦሮራ የክሪስታል ቁልፉን ይዛ በድል አድራጊነት ብቃለች። ኦሮራ በእጇ ያለውን አስማተኛ ቁልፍ ይዛ የተሸሸገውን ዓለም መግቢያ በር ከከፈተች በኋላ አስደናቂና አስማተኛ ወደሆነው ዓለም ገባች። እዚያም የታሪክን ሂደት የሚቀይሩ ጥንታዊ ውድ ሀብቶችንና ለረጅም ጊዜ የተረሱ ምስጢሮችን አገኘች። የአውሮራ ጉዞ ግን ገና አላበቃም ነበር። የተደበቀውን ዓለም ምስጢሮች በጥልቀት ስትቃኝ ኤቨርላንድን ብቻ ሳይሆን ሁሉንም የአስማት ዓለም አደጋ ላይ የሚጥል የጨለማ ሴራ አጋጠማት። ኦሮራ በአዲሱ ኃይሏና በጓደኞቿ ድጋፍ መንግሥቷን ለመጠበቅና ለዓለምም ሚዛናዊ ለመሆን ቃል ገባች። እንዲሁም የሌሊት አውሮራ ጀብዱ ገና መጀመሩ ነበር። ይሄ የድፍረትና የወዳጅነትና ዘላቂ ኃይል ተረት ነው። ተፈጸመ።